السلام عليكم ورحمة الله وبركاته. ودي يتكبراتشو ود ወንድሞቼ እና እህቶቼ በዛሬው ዕለት በራሴ ፔጅ ላይ በቀጥታ የወንድማችን መሐመድ አልዓሩሲ ሰሞኑን በአባይ ጉዳይ ላይ በአረብኛ የተለያዩ ስራዎችን የሚሰራበትን አንዳንድ ፕሮግራሞች እያየን ነው ያለ ነው። ከዚህ በፊት የሰራቸውንም ወደፊትም የሚሰራቸውን እንደዚህ በአማርኛ እየተረጎምኩኝ ላቀርብላችሁ ፈልጌያለሁኝ እና ዛሬም ኢንሻአላህ ሰሞኑን ካደረገው አንዱ ውይይት መካከል በአባይ ጉዳይ ላይ በቀናት ቢቢሲ ወይም የቢቢሲ ቻናል ላይ ያደረገውን ፕሮግራም አሁን ይዤላችሁ ቀርብ ያለሁኝ። በጣም ጥቂት የሆነች ፕሮግራም ናት፣ ግን ለሁሉም ሰው እንዲዳረስ ኢንሻአላህ የወንድሜ መሐመድ አልዓሩሲን የህይወት ታሪክ በተመለከተ ወይም ስለሱ ትንሽ የሚነግረንን ጽሁፍ ከአንድ ወንድሙ ወይም ጓደኛው የፌስቡክ ፔጅ ላይ ያገኘሁትን እያነበብኩላችሁ እስከዛው ለምናቃቸው ወንድሞችና እህቶች ማስተላለፉን እንቀጥል። ከዛም ወደ ቀጥታ ወደ ፕሮግራሙ ገባለሁኝ። ሁላችሁም ወደ መታቆትና የሚቻላችሁ ሚዲያ ላይ ሼር ማድረጉን ቀጥሉ። እኔም የተወሰኑ ወንድሞች ጋር ሼር ላድርግ ኢንሻአላህ። ከዛ በኋላ በቀጥታ ወደ ትርጉሙ ገባለሁኝ። ኦኬ፣ የመሐመድ አልዓሩሲን የተወሰነ ስለሱ አንድ ወንድማችን የቅርብ ወዳጁ የጻፈውን ላቅርብላችሁ። ጸሐፊው ሱልጣን አባ ጊሳ ይባላል። ወጣት መሐመድ ኢብኑ መሐመድ አልዓሩሲ፣ አባቱም ስሙ መሐመድ አልዓሩሲ ነው፣ የእሱም ስም መሐመድ ነው ይባላል። ነዋሪነቱ እዚሁ ኢትዮጵያ ሲሆን ሙሐመድ በሳዑዲ አረቢያ በመካ ከተማ ተወልዶ እዛው መካ ከተማ ትምህርቱን ተከታትሏል። ሙሐመድ የመንግስት ሰራተኛም አይደለም፣ ዲፕሎማትም አይደለም፣ ባለስልጣንም አይደለም፣ አምባሳደርም አይደለም፣ ስልጣንም አላገኘም። ከመንግስትም ምንም አይነት ስለ ህዳሴው ግድብ የተለየ የሆነ መረጃ አልተሰጠውም። ነገር ግን ከሀገር ወዳድነቱ የተነሳ ግብጾች በህዳሴው ግድብ ዙሪያ በተለያዩ የአረብ ሚዲያዎች ተጠቅመው የሚያዋጧቸውን ወይም የሚያወጧቸውን የተዛባ መረጃ እግር በእግር በመከታተል መልስ በመስጠት ላይ የሚገኝ ፖለቲካ ተንታኝና በአረብኛው ይህንን ሜዳ የያዘ ሰው ነው። ሙሐመድ ከተለያየ የአረብኛ ሚዲያዎች ካነበበውና ከሚሰማው በቅርቡ በህዳሴ ግድብ ዙሪያ በትዊተር ገጹ ቢቢሲ አረቢክ፣ እንደዚሁም አልጀዚራ አረቢክ፣ እንዲሁም አሸርቅ ከሚሉት አሸርቅ ማለት ባለፈው እኔ የተረጎምኩለት ነው ከሚባሉት የዓለማችን በተለይም በአረቡ ዓለም ታላላቅ የቴሌቪዥን ጣቢያዎች ላይ በራሱ ተነሳሽነት በመቅረብ የአፍ መፍቻ በሆነው በአረበኛ ቋንቋ እጅግ በሚያስገርም ሁኔታ ሀገራችን በህዳሴ ግድብ ዙሪያ ያላትን አቋም ለአረቡ ዓለም በማስረዳት ላይ ይገኛል። በተለይም በቅርቡ አሸርቅ ከተባለ የግብጽ የተቃዋሚዎች ቴሌቪዥን የቀጥታ ስርጭት ላይ በስካይፒ ቀርቦ የግብጽ ጋዜጠኞችን በማፋጠጥ በሚቀርብለት ጥያቄ መሰረት የሀገራችንን አቋም ተንትኖ በማስረዳት ያሳየው አስገራሚ ብቃት አክሩቶናል፣ የሰሞኑም መነጋገሪያ ሆኗል። ይህ ወጣት ስልጠናና ኦሪንቴሽን ቢያገኝ ከዚህ በላይ እንደሚሆን መገመት ይቻላል። በርታ፣ ጀግንነት ይሄ ነው። ሁሉም ዜጋ ለሀገሩ ዲፕሎማት ነው ይላል። ማይከፈለውም ወይም ትልቅ ስልጣን ባይዝም
እንግዲህ የወንድማችንን ሁኔታ በዚህ መልኩ እንደተገለጸው ነው። በጣም ብዙ ሊጠቅመን የሚችል በፊልዱ ላይ የተለያዩ ሚዲያዎችን በአረብኛ ቋንቋ ቢያናግራቸው በጣም ብዙ ውጤት ሊያመጣ የሚችል መሆኑን ሁላችንም ያው ያየንበት ሁኔታ ነው። ዛሬ በቢቢሲ ቴሌቪዥን ላይ ያለውን የነበረውን አንድ ፕሮግራም ነው ይዤላችሁ የቀረብኩት። እስኪ ወደ ፕሮግራሙ ልውሰዳችሁ። من العاصمة الأثيوبية أديس أبابا الكاتب والمحلل السياسي محمد العروسي، أهلا بك أستاذ محمد. يعني ما سر أو يعني ما هي النقطة في الخلاف المصري الأثيوبي في القول بأنه تم التوصل إلى اتفاق وأثيوبيا تقول تم التوصل إلى تفاهم؟ هل عدنا إلى نقطة الصفر؟ በመጀመሪያ ወንድም መሐመድ አልዓሩሲ ከአዲስ አበባ የፖለቲካ ተንታኝ የሆንከውና ጸሐፊ የሆንከው እንኳን ደህና መጣ ካለችው በኋላ ጋዜጠኛዋ ወደ ጥያቄዋ ስትገባ፣ ከዚህ በፊት በኢትዮጵያና ግብጽ መካከል በግድቡ ዙሪያ ላይ የተለያዩ ውይይቶች እየተደረጉ መግባባት ላይ ተደርሷል እየተባልን ነበረ። ከዛም በኋላ በመጨረሻ በአሜሪካ በተደረገው ደግሞ ስምምነት ሙሉ በሙሉ ስምምነት ተፈጸመ የሚል ነበረ። አሁን ግን በዚህም በዚህ መካከል ምንም አይነት ውጤት ላይ ሳንደርስ ወደ ዜሮ እየተመለሰን ነው ወይ የሚል ነው ጥያቄው። يبدو ذلك تحية لك اولا ولضيوفك الكرام والمشاهدين. النقاط الخلافية باعتقادي تتضمن ثلاثة أمور. ارغتنا اندزا يميهون يمسلال جن قدبيا مجمرا سلامتا لستشنا انديهم ابروش لالوت غوادنيوچش ويم دغمو انغدوچش چمر كاله بهالا بزي زوريا بغدبو زوريا لا يالوت انداند غدايوچ بسوست نطبوچ يكفافلن مايتو يبجال للاتال. الأمر الأول هي فترة تعبئة سد النهضة. لما جمّروا يا قبو ويم يا قدبون يوها أمولا لسرعة بتملكته يا زون بارتنا ويم هنيثان. حيث تطالب القاهرة بألا يقل منسوب المياه في السد العالي عن 162 متر. قاهراوش ويم قبسوش كمتو 162 ማለት 162 ሜትር እንዳይበልጥ ታግዳለች ወይም ደግሞ በዛ ደረጃ ብቻ እንዲሆን ግብጽ ትፈልጋለች። وهذا الامر لم توافق عليه اثيوبيا. ይህ ደግሞ ኢትዮጵያን የሚያስማማት አይደለም። لانه يحرمها من حقها في توليد الطاقه في المده المناسبه المحدده. ምክንያቱም ለሚፈለገው ጊዜና በሚፈለገው ወቅት ልታመርተው የምትፈልገውን የመብራት ኃይልና ሌሎችም ጥቅማ ጥቅሞቿን ያስቀርባታል። وقدمت تحديد هذه المدة بسبع سنوات. ከዚህ በፊት የዚህ የውሃው አሞላል ስርዓትን በተመለከተ በሰባት ዓመት ውስጥ ብቻ እንዲሆን ተስማምተው ነበር። من قبل الجانب الاثيوبي فاذا ما تجاوبت اديس ابابا مع هذا المطلب ستمتد فترة الملء إلى مدة طويلة. إثيوبيا كاديس أبابا كل مالتنو يتوسنو يزيه يسبات عمتو يأمولال سرعات لإثيوبيا تكم بميا متعنا بميمتش هونيتا يتدرقو قبس أوش يال تسمى مبت كهونا بتعم رجم جزي يوسدنا تصل إلى 20 سنة تزام ودهاي عمت درجة هلو لياس قبا يميشلنا ራሳችንን አደጋ ውስጥ ሊጥለን የሚችል ይሆናል። ومعنى هذا المطلب هو عدم الموافقة على توليد طاقة السد. ይህ ማለት በተዛዋዋሪ የግድቡን ውሃ መሙላት በተመለከተ የማክሸፍና የማበላሸት ስራ ይመስላል ነው። ولكن بلهجة مختلفة تماما. ግን በተዛዋዋሪና በማያስታውቅ በሆነ አነጋገር ጉዳዩ እንዳይፈጸም ወይም ውሃውን አትምሉት በማለት ፋንታ ጊዜውን በማራዘም እንዳይሞላ የሚፈለግ ይመስላል ነው። اما الامر الاخر يعود الى مساله
إدارة السد حيث ሁለተኛው ጉዳይ ግን በውሃው የአሞላል ስርዓትን በተመለከተ እንዳለ ስርዓቱን አብረው ማን ያደርጉ እንዴት ያደርጉት የሚለውን በተመለከተ ደግሞ ترغب القاهرة في أن تعين خبراءها مع السودان في موقع سد النهضة للإشراف على أعماله وهذا المطلب المضحك والمثير ግብጾች የሚጠይቁት ያሉት ከሱዳንና ከግብጽ ብቻ የተውጣጣ የሆኑ ባለሙያዎች በጉዳዩ ላይ እነርሱ መሪዎች ሆነው ኃላፊዎች ሆነው የግድቡን ስርዓት ራሳቸው እንዲቆጣጠሩት የሚያደርግ ነው። ይህ ደግሞ አስቂኝ የሆነና የሚያስገርም የሆነ ጥያቄ ነው ወይም ፍላጎት ነው ይላል። ይህ በጣም አስቂኝና ቀልድ የሚመስለው የሆነው ጥያቄያቸው ደግሞ በኢትዮጵያ ላይ የተቃጣ የሆነ የኢትዮጵያን የብቃት ወይም ደግሞ የኢትዮጵያን በግድቧ ላይ የራሷንና ራሷን ችላ የመስራት ፍላጎቷንም ሆነ ክብሯንም የሚነካ የሆነ ጥያቄ ነው። التي هي خط أحمر ولا تقبل أصلا مجرد النقاش فيها فضلا عن قبولها والتسليم بها ይሄ ደግሞ ቀይ መስመርና ፈጽሞ ኢትዮጵያም ሆነ ኢትዮጵያኖች ሊስማሙበት የማይችሉት የሆነ አደገኛ የሆነ አካሄድ ነው። ፈጽሞም ተቀባይነት ሊያገኝ አይገባም። أما الأمر الثالث يتعلق بآلية فض المنازعات በሶስተኛ ጉዳይ ግን አሁን ያለውን ጭቅጭቅ ወይም ደግሞ ችግሮችን ለመፍታት የተደረጉት ሂደቶችን በተመለከተ استحدث مؤخرا والتي ترغب القاهرة من خلالها التنصل من اتفاقية إعلان المبادئ الموقعة في الخرطوم عام 2015 2015 የተደረገው የሱዳኑን ስምምነት ለመሰረዝ ወይም ደግሞ ከዛ ስምምነት ውስጥ ራስን ለማውጣት ግብጾች የሚያደርጉት የሆነው እዚህም የሚያደርጉት መራወጥ እና የመጨረሻው ይሄ በአሜሪካው የተደረገው ስምምነት ለማለት ነው። والتي تنص في البند العاشر من بنودها على أن تقوم الدول الثلاثة بتسوية منازعاتهم الناشئة عن تفسير أو تطبيق الاتفاق من خلال بأسرن يو ياسمنت قداي لاي بصوستو هاقاراتوش بيتشا قداوش توسنو እንዲህ ስማሙና ጉዳዩን አጥንተው በራሳቸው አንድ ደረጃ ላይ እንዲደርሱ የተደረገውን ስምምነት ለማጥፋት ወይም ደግሞ የተደረገውን የመጨረሻ ስምምነት በ2015 ማለት ነው በ2015 ያን የሚያበላሽ የሆነ አካሄድ ነው እየተሄደ ያለው ነው። استاذ محمد هي النقاط التي خرج عن الاجتماع يعني الذي تناولها بانه هناك تفاؤل بقرب التوقيع على اتفاق حتى أن الرئيس الأمريكي دونالد ترامب اتصل برئيس الوزراء الأثيوبي وأعرب عن تفاؤله بتوقيع اتفاق. ما الذي جرى بعد ذلك؟ محمد عند إياك التأييك هنا بمجرشة كو زيه عهوني مجرشة سمنتي تبالي ولاي بهلهم بكل يتلايو ويتوش تكاهدو بتلايين بأمريكا بكل قلس هنا መግለጫዎች ወጥቶ ነበር ስምምነት ላይ ተደርሷል እንዲሁም ደግሞ በቀጥታ ለውጭ ጉዳይ ሚኒስትሩ እንዲሁም ለጠቅላይ ሚኒስትሩ ጋር በተደረገ ግንኙነት ኢትዮጵያኖችም ይፈርማሉ የስልክ ሁሉ ልውጦች ተደርጎ ነበርና ኢትዮጵያ ትፈርማለች የሚል ነገር ነበርና ምን ተፈጥሮ ነው ያ ነገር ያልተፈጸመው ነው الحقيقة بما يتعلق بالمفاوضات المشهد لا يبعث على الاطمئنان البتة بمسارته يا أمريكاوم يزي مجرشو ويتوش باتك علي ترو يهونا منفس على نبراتشوم النام ترو يهونا نا لهلوم تكمي مياس متا يهونا أكايد على نبراتشوم ولا يوحي بأن نهاية فصوله مبشرة በመጨረሻም የደረሱበት የሆነውም እና ወደ መጨረሻ የወሰኑትም ነገር በስራትን ይዞ የመጣ መልካም ነገር አልነበረም። نحن نعلم علم اليقين بأن الدولة الإثيوبية تتعرض لضغوط مختلفة
እኛ እንደምናውቀው ኢትዮጵያ በአሁኑ ሰዓት ከተለያዩ አንግሎች በዚህ ጉዳይ ላይ የተለያዩ ጫናዎችን እያስተናገደች ነው ያለችው። لتقدم التنازلات على حساب مصالحها وحقوقها المكفولة لها ይህም አብዛኛው የመጫን ሂደቶች የሚካሄድባት እርሷ ወይም ኢትዮጵያ እንደ ሀገር የራሷ መሬት ላይ የራሷ ውሃ ላይ የምትፈልገውንና የፈለገችውን አድርጋ የመጠቀም መብቷንና የማደግ መብቷን የሚገድቡ አካሄዶች ናቸው። ኢትዮጵያ موقفها واضح وشفاف لن تقدم اي تنازلات او توقع على اي اتفاقيات من شأنها التفريط بمقدرات الشعب ይህም በመጨረሻም በመጀመሪያም በነበረው የኢትዮጵያ አቋም በኢትዮጵያ ባላት የዚህ የውሃ አጠቃቀም ልታገኘው የሚገባውን ጥቅማ ጥቅሞችን በሙሉ የሚነካባት የሆነና በራሷ ላይ ጉዳትን ሊያመጣ የሚችሉ ነገሮችን ፈጽሞ የምትቀበልበት አንጀት የላትም፣ የምትቀበልበት ምንም አይነት አቋም ላይ አይደለችም። ስለዚህ ምንም የሚደረገው ነገር በሙሉ ይህንን ጫና ሁሉ ተሸክማ ልታልፈው የሚገባ ነው የሚሆነው ነው። الاثيوبي والأمة الاثيوبية مسودة الاتفاق التي وقعت عليها القاهرة بشكل أحادي ولم توقع عليها اثيوبيا من اللازم مراجعتها عبر طريق قانوني وفني وهذا ما أكدته اثيوبيا. ኢትዮጵያ የመጨረሻው ስምምነት ላይ አልፈርምም ሳይሆን ያለችው ወይም አለመፈረሟ ልትፈርምም የማትችልበት ዋናው ምክንያት በጉዳዩ ላይ ተገቢ የሆነ ጥናት እንዲሰራበትና በዛም የአፈራረሙ ስርዓት ላይ የሚሆን ወይም ደግሞ በሚፈረመው ጉዳይ ላይ በቂ የሆነ ጉዳዩን ከስር መሰረቱ ያጠኑ የሆነና በደንብ ጉዳዩን የሚያውቁ የሆኑ ባለሙያዎች ተጠንቶ የቀረበ ሰነድ አይደለም። እናም ለዚህ ነው መፈረም የማይቻለው የሆነው ነው። وهذا ما يفسر ايضا تاجيل الاعلان عن الاتفاق من وجهه نظري اساسا في اثيوبيا الاساس الاثيوبيون على قدر كبير من الوعي بالسيناريوهات الحاصله الجاريه بشان سد النهضه عن نفسي ارى ان المفاوضات في طريقها الى الفشل كسابقاتها حتى وان كانت هناك بعض الاشارات الضبابيه التي تفيد بالتوصل الى الاتفاق المزعوم ورغم اننا لا نرجو منم انكون يا تلاعيو ميديا بتلايم يا جبصو ميديا ይህንን ነገር ለሚዲያ ፍጆታ በተለያየ መልኩ ቢያቀርቡትም የኢትዮጵያ አቋም ግን በግብፁ እና በኢትዮጵያ በሚደረጉት ስምምነቶች ላይ የኢትዮጵያ ክብር በማይነካ መልኩ እንደዚሁም የጥቅማ ጥቅሞቿን በሙሉ በማይነካ መልኩ በጥራት ጉዳዮች ተሰርተው እንዴት ይቀርባሉና ከዛም እንዴት ሆነን በጥሩ ሁላችንን በሚያስደስት መልኩ ፍርርሙ ይካሄዳል የሚል ነው እያለ ነው ያለው። ግን ያው ጋዜጠኛዋ በጊዜ ምክንያት አቋርጣዋለች። በአጠቃላይ እንግዲህ የዛሬው ሐሳብ ይሄን ይመስላል። የአሜሪካኑ ስምምነት በአሜሪካ ላይ የተደረገው አጠቃላይ ሂደትን በተመለከተ በጣም ጥድፊያ የተሞላበት በጣም ብዙ አንዳንድ ያልታዩ ነገሮችን የነበረበት ስለነበረ ከዚህ በፊት በተሰራው ቪዲዮ ላይ ሌላ አሽርቅ ከሚባለው ቴሌቪዥን ጋር በተደረገው ውይይት ወንድሜ መሐመድ አልዓሩሲ የፖለቲካ ተንታኙና ጸሐፊው ለነዛም ጋዜጠኞች እንዳሳወቃቸው ጉዳዩን በደንብ ሳይበስል በግድቡ ላይ የሚመለከታቸው የሆኑ ሰዎች የበላይነት ቦታውን ይዘው የሚፈርዱበት ካልሆነ በስተቀር እንደዚሁም ደግሞ በጥናት ላይ ተመስርቶ ባለሙያዎች ቦታው ላይ ወርደው ባጠኑትና በሰሩት ስምምነት ካልሆነ በስተቀር አይሆንም ነው። እንዲሁም ከዛሬው ንግግሩ እንደተረዳ ነው የግብጾች ከዚህ በፊት በጣም በፊት ድሮ ከቀኝ ገዢ አገራት እንደ ግብጽ እንደ እንግሊዝና ፈረንሳዮች ጋራ
ነበረ ስምምነቱን የምታደርገው የነበረው። አሁንም ልክ የዛን የሚመስል አይነት ወደ አሜሪካን ጉዳዩን ለማምጣት ለምን እንደፈለገች አይታወቅም። ሆኖም ግን አሁንም ኢትዮጵያም ለበጎ ይመስላል፣ እስኪ እስከ መጨረሻው እናስኪዳቸው የሚል ይመስላል። ኢትዮጵያም ጉዳዩን ወደ አሜሪካ መምጣቱን ወዳ ፈቅዳ መጀመሪያ ገብታበት ነበረ። ነገር ግን አካሄዱም ሆነ የጥድፊያው በጣም ወደ ግብፅ ጥቅም ብቻ ያደላና በተለይ የአሞላሉ ሂደት እሱ እንደጠቀሰው ወደ 20 ዓመት ወስዶት ጉዳዩን እኛ በጊዜ ማደግ የሚገባንን በጣም በሌላ ፕሮግራሞቹ እመጣለሁኝ አንዳንድ ምናልባትም የኢትዮጵያን የመብራት ፍጆታ ሂደቶችን በምናይበት ወቅት ከ90% ሊደርስ የሚችል የሆነ ወይም ያን የሚያልፍ የሆነው ህብረተሰብ መብራት እያገኘ ያለበት ሁኔታ አይደለም ኢትዮጵያ ያለው። ስለዚህ ካለው የተለያዩ ሁኔታዎች የግድቡ በፈጣን ሁኔታ ተሞልቶ ወደ ስራ መገባት ሂደቱ በጣም ወሳኝ ነው፣ በተወሰነ ደረጃ እየተጀመረ ያለ እንደሆነ ነው የሰማ ነው። እና ይህ ይበል የሚያሰኝ ነው፣ መሄድ ነው ያለባት ኢትዮጵያ በዚህ ጉዳይ ላይ። በመጨረሻም ያው ልክ ወንድሜ መሐመድ አልዓሩሲ እንደሚያረጋግጠው በዚህ ግድብ ምንም አይነት አገር ሱዳንም ሆነ ግብጾች እንዲጎዱ ያለመፈለግ ስሜትን ከመንግስት በኩል እያየን ነውና ያንን አሁንም በጥሩ ሁኔታ በግልጽነት ሊይዙት የሚገባ ጥሩ ሁኔታ ይመስለኛል። ለዛሬ ይህንን ነው ላቀርብላችሁ።